በጣም በጣም ነው የምወድሽ። ደከመኝ ስለችኝ ሳትይ እውነት እኛ ጥሩ ቦታ እንድንደርስ ስናጠፋ እየመከሽ ዋትሳፕ ኤቭሪባዲ ኢትስ ዩ ሆሚ ወይ ቶሚ፣ እንደምን አላችሁ? እንደምን ሰነበታችሁ? ሳምንታችሁ እንዴት ነበረ? ወደ ቻናሌ ተመልሳችሁ ስለመጣችሁ እያመሰግንኩ የዛሬው ቪዲዮ የሚሆነው እንግዲህ ስለ እናቶች ነው። የእናቶች ቀን እኔ ያሰብኩት የእናቶች ቀን ገና ነው ብዬ በራሴ በመዘናጋት የፈለግኩትን ነገር ማድረግ አልቻልኩም። ለማዘር በቀኑ ቀን ያወቅኩት የእናቶች ቀን መሆኑንና ይቅርታ እናተ ጠፍታለች ምናምን ያላችሁ ነገር አብዛኞቻችሁ ሰዎች ኮሜንት ላይ እያየሁ ነበር እና የዛሬው ቪዲዮ ላይ ማዘርን ታያወታላችሁ ማለት ነው። የዛሬው ቪዲዮ ላይ እንግዲህ ሰርፕራይዝ ነው የሚሆነው። ያሰብኩት ሰርፕራይዝ ይሄ ባይሆን አራት ወንድሞችና አንድ እህት አለኝ። ቤት ውስጥ አምስት ነን። የመጀመሪያው ታላቃችን እንግዲህ ቤት ውስጥ አምስት ነን። የመጀመሪያው ታላቃችን ማቴዎስ ይባላል። ከዛ ህይወት አለች እህቴ፣ ከዛ አብርሃም አለ፣ ከዛ ሊባኖስ፣ ከዚ የመጨረሻው እኔ ቶማስ አለው ማለት ነው። እና ያው አብዛኞቹ ቪዲዮ ላይ ማታያቸው ምናምን ሲስተርና ብራዘር ውጪ ናቸው። ወንድሜ ሁለት ወንድሞች ደግሞ ስራ ምናምን ስለሚሆኑ ቤት ውስጥ ብዙ ስለማይሆኑ ለዛ ነው እኔና ማዘርን ብቻ አብዛኛው ጊዜ የምታዩት። የተሻለ ስጦታ ለመስጠት እኔ ብዘናጋና ሰዓቱ ቢረፍድብኝም ግን ሌላ የተሻለ ስጦታ አላጣም ብዬ ማዘርን በሌላ ነገር ሰርፕራይዝ ማድረጋት እና እንግዲህ ማዘርን ሰርፕራይዝ ምናደርጋት እያንዳንዳችን ቪዲዮ ሰርተናል። እሱን ቪዲዮ ሪያክት ነው የምታደርገው። ማዘር ደስ የሚል ጥሩ ስሜት እንዲሰማት ማድረግ ነው ማለት ነው። በእኔ አመለካከት የእናቶች ቀን አንድ ቀን ብቻ የሚበቃው ነገር አይደለም። እኔ ማለት የእናቶች ቀን አንድ ቀን ብቻ አይደለም። አንድ ቀን አቴንሽን መስጠት የለብንም ለእናቶች። ሁላችንም ሁሌ እናታችንን ማክበር አለብን፣ መታዘዝ አለብን። አስቸጋሪ ነን ልጅ ስንባል ሁላችንም ልጆች አስቸጋሪ ነን። መቼ ሳናስቸግር አናድግም፣ እሱ ግልጽ ነው። ግን እናታችንን እና እናታችንን ብቻ ሳይሆን አባታችንንም ሁሌ ማክበር አለብን ማለት ነው። ለእናታችሁ የእናቶች ቀን ብቻ ሲደርስ አቴንሽን አትስጡ ለማለት ነው። ሁሌም አቴንሽን ስጧቸው። እናቶች የፈለጉት ነገር ቢኖር የልጆቻቸው ፍቅር ነው እና እሱን እንዳትነፍጓቸው። ሁሌም ቢሆን እናታችሁን አክብሩ እና ማስተላለፍ የፈልገው ነገር ሌላ በእናቶች በዚህ ሰዓት ብዙ ሰው ስለ እናቱ ፖስት በሚያደርግ ሰዓት አንዳንድ ሰዎች አሉ እናታቸውን ያጡና የእናቶች ድካም ያለ እናታቸው የሚያሳልፉ ሰዎች አሉ። ምንጊዜም እናታችሁ በልባችሁ አለችና አታስቡ። እናቴ ማውራት የሚችለው ነገር ቢኖር እናታችን ማለት ያው የሁሉም እናት ይታወቃል። እናት ማለት ስሟ ይገልጻታል። በጣም ትልቅ ፍጡር ነች እናት ማለት እና ያው እኔ እናቴን መግለጽ የምችለው በጣም ታጋሽ ነች፣ ትታገሳለች፣ መካሪ ነች፣ የሰው ፍቅር አላት፣ ከሰው ጋር በጣም ተግባቢ ነች። እንዴት ከፍላለው ችዬ እኔ አንቺን ውለታ ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ ይችላል። ያው ጠፍታ ሊስት ነው ነበር። ያው ሰላም በያችሁ እስቲ። ሃይ እንዴት ናችሁ? ሰላም ናችሁ? እና አሁን እነ ልጆቿ ይሰሩላትን የእናቶች ቀን እንኳን አደረሰሽ ብለዋታል። አላየችሁም እስካሁን የመጀመሪያ ሪአክሽኗን እናንተ ታዩታላችሁ ማለት ነው። ሃይ እናቴ እንዴት ነሽ? እንኳን ለእናቶች ቀን በሰላም አደረሰሽ። ጊዜ ኖሮኝ ብዙ ነገር ብናገር ደስ ይለኝ ነበር። በጣም ነው የምወድሽ፣ በጣም ነው የማከብርሽ። የራስሽን ህይወት ተሽኛን ህይወት ለመቀናት ደፋ ቀን ያልሽባቸው ቀናቶች አይረሱኝም ትዕግስቴ። እና በጣም በጣም ደከመኝ ስለችኝ ሳትይ እውነት እኛ ጥሩ ቦታ እንድንደርስ ስናጠፋ እየመከሽ ስንሳሳት እየመለሽ እዚህ ደረጃ ድረስ እስክደርስ ድረስ በጣም በጣም ብዙ ነገር ተቅልሻላይ። በጣም ነው መሰግንሽ፣ በጣም ነው መወድሽ። ብዙ ነገር መናገር እችል ነበር ግን ስራ ላይ ስለሆንኩኝ ነው። ትግስቲ እንኳን ለእናቶች ቀን በሰላም አደረሰሽ። ወድሻለሁ። ትግስትዬ እንኳን ለእናቶች ቀን በሰላም አደረሰሽ። ለአንቺ ሁሌም ቢሆን የእናቶች ቀን መሆን ነው ያለበት።
ለምን ብቲ ደከመኝ ሰለቸኝ አመመኝ ሳቲ ሁሌም እኛ ትልቅ ደረጃ እንድንደርስ ነው ይጣርሹ የለፋሹ ለዛም በጣም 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 እናመሰግንሻለን እንደምታቂው ባሁን በዚህ ሰዓት አብረን መሆን ነበርብን ግን እግዚአብሔር አልፈቀደውም ይሄ ሁሉ ነገር አልቆት ሁሉ በሰላም እስከምንገናኝ የልጅልጅሽን አቅፈሽ ስመሽ እስከምትመርቂልኝ በጣም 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 ቸኩያለሁ እሱም ቶሎ እስከሚያያችሁ በጣም ቸኩሏል ቶሎ በሰላም እግዚአብሔር ያገናኘን እንደምታቂው አንቺ እንደናት ብቻ ሳትሆኚ እንደጓደኛም ሆነሽ ለሳደግሽን መክረሽ ትልቅ ደረጃ እንድንደርስ ያደረሽን አንቺ ነሽ ለዛም በጣም እናመሰግናለን ትግስትዬ ብዙ ኪሎ ሜትር ቢያለያየንም ሁሌ ሲከፋኝም ቢሆን ስደሰት መጀመሪያ መደውለው አንቺና ንጉስ ጋር ነው የእናንተ ምክር ሁሌም ቢሆን ትልቅ ጥሩ ደረጃና ውሳኔ እንድወስን ነው የረዳኝ ለዛም በጣም በጣም አመሰግናቸዋለሁ አንድ ቀን ልክ እንዳንቺ ለሳያን እናት እንደምሆን ነው ፍላጎቴ እሱም ልክ እኔ ስላንቺ ሳወራ በጣም ኩርቱ በኩራት እንደማወራ ሁላ እሱም አንድ ቀን እናት ስለኔ እንደዛ ብሎ እንዲያወራ ነው ፍላጎቴ ለዛም ያንቺ ምክሮችን ተከትዬ ልጄን በሰላም እንድስከማሳድግ እንደሳድግ ነው የምፈልገው በጣም አመሰግናለሁ ትግስትዬ በጣም ነው የምወድሽ በጣም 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 ነው የናፈቅሽኝ እስከምንገናኝ በጣም ቸኩያለሁ እወድሻለሁ እንኳን ለእናቶች ቀን በሰላም አደረሽ እስቴት እንወድሻለን በጣም እንወድሻለን እንኳን ለእናቶች ቀን በሰላም አደረሰሽ እንወድሻለን እናከብርሻለን ሃፒ ማዘርስ ዴይ ቴቴ ያለን ፍቅር እና ሲበት መንገድ ይሄ ብቻ ነውና
ብቻ የዛሬው ቪዲዮ ይሄን ይመስል ነበር። ላይክ ሼር ሰብስክራይብ ማድረግ እንዳትረሱ። እንግዲህ ቀጣይ ቪዲዮ ላይ እንገናኛለን። በዚህ ሳምንት ተጠብቁ። ወዳጆቻችሁ